ዛሬ ደግሞ የምናየው ሀረር ሄጂ የበላውትን ስትሪት ፉድ ነው። በጣም ቀላሉ ከመሆኑ የተነሳ ዛሬ ነው ሞክረዋለሁ በየስብ ያለሁኝ። እዚህ ጋር ቲማቲም፣ ሽንኩርት፣ ቅመማ ቅመሞች በደንብ አርጎ ማቁላላት ነው። ከዛ እኔ መመጠን ላይ ብዙ ጎበስ ስላልሆንኩኝ እዚህ ጋር ዘይቱ በስቶብኝ እየቀነስኩት ነው ያለሁት ዘይቱን። ከዛ እንቁላል ይደረግበታል። እኔ እዚህ ጋር 3 እንቁላል ነው ያረኩበት ለራሴ ብቻ ስለሆነ እናንተ የምትፈልጉትን ያክል ማረግ ትችላላችሁ። እዚህ ጋር የበሰለ ድንች አርጎ ውስጡ አርጎ በደንብ አርጎ ማዋሃድ ነው። ከዛ ቃሪያ መጨረሻ ላይ ይጨመርበታል። ከዛ ሲወጣ ይሄን ይመስላል። በጣም አሪፍ ነው። እንግዲህ አልቀመስኩትም። ከዛ ደግሞ እኔ የሚበላው በኮፎፍታ ነው። እኛ ቤት የሚጋገረው ኮፎፍታ በጣም በጣም ነው የሚጥመው። እና እዚህ ጋር እናቴ እየጋገረችልኝ ነው። እዚህ ጋር ደግሞ አባቴ እየቆራረጠው ነው፣ እየጸለየበት ነው። ሶ ይሄን ይመስላል መጨረሻ ላይ የወጣው። እዚህ ጋር ያው እንጆ እያረኩት ነው ያለሁት። በጣም ነው የሚጥመው። ሶ እናንተ ሞክሩት።